የአውሮፓን ጨዋታዎችን አልፋለን። ትላንትና ዩክሬን ከኦስትሪያ ጋር ጨዋታቸውን አከናውኖ ነበር። ዩክሬን በኦስትሪያ 1-0 ተሸንፋለች። ክሪስቶፍ ባውምጋርትነር በ21ኛው ደቂቃ ያስቆጠረ ጎል ኦስትሪያን በአሬና ናሽናላ አሸናፊ አደረጋ። ወደ አውሮፓን ጨጥሮ ማለፍ ኦስትሪያን እንድትገባ ማድረግ ችሏል። ክሪስቶፍ ባውምጋርትነር ገና የ21 ዓመት አማካይ ነው። በጀርመኑ ሆፈንሃይም ይጫወታ ይገኛል። ይችን ጎል ሲያስቆጥር በቅርቡ ለሪያል ማድሪድ የፈረመው ዴቪድ አላባ ኳሱን አመሳስቶ በመቀበል ትልቁን ድርሻ መወጣት ችሏል። በፍራንኮ ፎዳ የምትሰለጥነው ኦስትሪያ እንግዲህ ወደ ቀጣዩ ዙር ማለፏን አረጋግጣለች። 6 ነጥብም ይዛለች። በጣም ጥሩ ውጤት ነው ያመጣችው ማለት ይቻላል። ኦስትሪያ በአውሮፓ ዋንጫው ታሪክ ለ ጥሎ ማለፍ ስትደርስ ለመጀመሪያ ጊዜ ነው። ስለዚህ ታሪክ የሰሩበት የአውሮፓ ዋንጫ ነው ማለት ነው ኦስትሪያዎች። ከዛ ውጪ ኦስትሪያ በቀጣይ ከጥሎ ማለፍ ላይ በጣም ከባድ ቡድን ነው የምትገጥመው። ኦስትሪያ ከጣሊያን ጋር በጥሎ ማለፍ እንደምትገናኝ ተረጋግጧል። የፊታችን ቅዳሜ በዌምብሌይ ስታዲየም ኦስትሪያ ከጣሊያን ጋር የጥሎ ማለፍ ጨዋታን ታከናውናለች። የጣሊያን ብሔራዊ ቡድን እንደሚታወቀው ይቅርታ የምድብ 3 ጨዋታዎች አሸንፏል። እስካሁን ድረስ ከተመለከትናቸው ብሔራዊ ቡድኖችም በጣም ጠንካራው ብሔራዊ ቡድን የጣሊያን ብሔራዊ ቡድን እንደሆነ የታየበት ነው። ስለዚህ ኦስትሪያን በጥሎ ማለፉ የምትገጥም ነው የሚሆነው። የተሸነፈችው የዩክሬን ብሔራዊ ቡድን አሰልጣኝ አንድሬ ሼፍቼንኮ ቡድን ዩክሬን 3 ነው ያለው። ወደ ቀጣይ ዙር ማለፉን ለማረጋገጥ የመጨረሻ የአውሮፓ ዋንጫ የምድብ ሁሉን ጨዋታዎች መጠናቀቃቸውን መጠበቅ አለባቸው። ቢያንስ ምርጥ 3ኛ ሆኖ ማለፋቸውን ለማረጋገጥ ማለት ነው። የሚያልፉ ከሆነ ግን በተለይ ምርጥ 3ኛ ሆኖ ብሔራዊ ቡድኑ ወደ ጥሎ ማለፉ የሚገባ ከሆነ በቀጣይ ከምድብ 5 አሊያም ደግሞ ከምድብ 4 አንደኛ ሆኖ ካለፈው ብሔራዊ ቡድን ጋር የዩክሬን ብሔራዊ ቡድን ጨዋታ ማድረግ ይጠበቅበታል። የአውሮፓ ዋንጫ ጨዋታዎች ዛሬ ቀጥለው ይደረጋሉ። በተለይ ምድብ 4 ላይ እንግሊዝ ከቼክ ሪፐብሊክ ጋር የሚያደርጉት ጨዋታ በዌምብሌይ ስታዲየም ምሽት 4 ጀምሮ የሚከናወነው መርሃ ግብር ነው። የሁለቱም ብሔራዊ ቡድኖች ማለፋቸው ተረጋግጧል። ትናንትና የምድብ የመጨረሻ ጨዋታዎች ከተከናወኑ በኋላ እንግሊዝም ቼክ ሪፐብሊክም ቢያንስ ምርጥ 3ኛ ሆኖም እንደሚያልፉ ያረጋገጡ ሀገራት ናቸው። ነገር ግን የምድቡ አንደኛ ሆኖ ለማለፍ እንግሊዝ የግድ ማሸነፍ ይኖርባታል። ቼክ ሪፐብሊክ ደግሞ ቢያንስ አቻ የምትወጣ ከሆነ ከምድቡ አንደኛ ሆኖ ማለፏን ታረጋግጣለች። በእርግጥ ያላቸው 4-4 ነጥብ ነው። ነገር ግን የቼክ ሪፐብሊክ ብሔራዊ ቡድን ከእንግሊዝ የተሻለ ጎል አስቆጥሯል። ስለዚህ አቻ ለቼክ ሪፐብሊክ እንግዲህ አንደኛ ሆኖ እንዲያልፉ የሚያገዛቸው ነው የሚሆነው። በእንግሊዝ ብሔራዊ ቡድን በኩል ግን አሰልጣኝ ጋሬት ሳውዝጌት በጣም ከፍተኛ ጫና ውስጥ ነው የሚገኘው። በተለይ ሚዲያው ከፍተኛ ተቃውሞ እየደረሰበት ነው የሚገኘው። ብሔራዊ ቡድኑ ከስኮትላንድ ጋር 0-0 በተለያየበት ጨዋታ ላይ ቡድኑ ያሳየው ብቃት ብዙ እንግሊዛውያን ደጋፊዎችን ያስደሰት አልነበረም። በተለይ በጣም ትልልቅ ተጫዋቾች በትልልቅ የአውሮፓ ክለቦች የሚጫወቱ ተጫዋቾችን ያሰባሰበ ብሔራዊ ቡድን ነው። ነገር ግን በሚጠበቀው ደረጃ የተጫወት አይደለም በአውሮፓ ዋንጫ በሚል እንግዲህ ጫና በርትቶበታል አሰልጣኙ። በመጀመሪያ ጨዋታቸውም ክሮኤሽያን ተቸግረው 1-0 ነበር አሸንፎ የነበረው። ከስኮትላንድ ጋር ደግሞ 0-0 በተለያዩበት ጨዋታ ላይ በስኮትላንድ ብሔራዊ ቡድን ከፍተኛ ብልጫ ተወስዶባቸው ነበረ ሙከራዎች ጭምር። ከዛ ባሻገር በእንግሊዝ በኩል እንግዲህ እንደ ትልቅ ችግር እየታየ የሚገኘው የፈጠራ ችግር አለበት ቡድኑ። የግብ ዕድሎችን አይፈጥርም፣ ጎሎችን አያስቆጥርም። ከዚህ አንጻር የሚያሰልፏቸው ተጫዋቾች አሰልጣኙ የእንግሊዝ ብሔራዊ ቡድን የፈጠራ አቅም የሚጨምሩ አይደሉም በሚል እየተቸው ነው የሚገኙት። እንደ ካልቪን ፊሊፕስ እንደዚሁም ደግሞ ዴክላን ራይስን አሰልጣኙ ተጠቀሙ ነው የሚገኙት። ነገር ግን እስካሁን ድረስ በፈጠራው ረገድ ተጨማሪ አቅም መፍጠር የሚችሉ ተጫዋቾችን በቋሚነት ማሰለፍ አልቻለም። እንደ ጃክ ግሬሊሽ እንደዚሁ ደግሞ ጀደን ሳንቾ አይነት ተጫዋቾች ተቀያሪ ወንበር ላይ ተቀምጠው ጭምር ነው አሰልጣኙ ጨዋታዎቹን እያደረጉ የሚገኙት። ዛሬ ግን ዴክላን ራይስን አሊያም ደግሞ ካልቪን ፊሊፕስን ተቀያሪ ወንበር ላይ አስቀምጠው ይበልጥ ይቅርታ የማጥቃት ባህር ያለው አማካይን ያሰልፋሉ ተብሎ ይጠበቃል። ከዛ በተጨማሪ የሃሪኬን ጉዳይ ነው ትልቅ መነጋገሪያ የሆነው። ይሄ የቶተንሃም አጥቂ በእንግሊዝ ብሔራዊ ቡድን እንግዲህ ቁልፍ ተጫዋች ተብሎ የሚታሰበው እሱ ነው። ነገር ግን ባለፉት 2 ጨዋታዎች ላይ ብቃቱ ወርዷል በሚል እየተቸ ነው የሚገኘው። አንዳንዶቹም አሰልጣኙ ቤንች ማድረግ አለባቸው፣ እንደ ራሽፎርድ አይነት ተጫዋቾችን በሱ ቦታ ላይ ሊጠቀሙ ይገባል የሚል ተቃውሞ የሚያሰማሉ። ግን አሰልጣኝ ጋሬት ሳውዝጌት ሃሪኬን በዛሬው የቼክ ሪፐብሊክ ጨዋታም ላይ በቋሚ ማግኘት እንደሚሰለፍ ማረጋገጫን ሰጥተዋል። ሃሪኬን ባለፉት 2 ጨዋታዎች ከክሮኤሽያ እና ከስኮትላንድ ጋር በተደረጉት ጨዋታዎች አንድም ኢላማውን የጠበቀ ሙከራ ማድረግ አልቻለም። ይሄ ለሃሪኬን የሚመጥን
ሰማይ መስለም ካዶች ግን በእንግሊዝ በኩል ጥሩ ዜና የለም ሜሰን ማውንትና ቤንችልዌል ራሳቸውን ከኮቪድ ጥርጣሬ ጋር በተያያዘ ማግለላቸው ተሰምቷል ከስኮትላንድ ጋር በተጫወቱበት ለት ቢሊ ጊልሞር በኮቪድ መያዙ ተሰምቷል ይሄን ተከትሎ ከጊልሞር ጋር ንክክ ያላቸው በሚል ሁለቱ ተጫዋቾች ሜሰን ማውንትና ቤንችልዌል ከቤሪያ ቡድኑ ራሳቸውን አግለዋል ስለዚህ በዘረጫውታ ላይ እንደማይሰለፍ እንደተነገረው ሌሎቹ የቤሪያ ቡድን ተጫዋቾች ግን በጥሩ ጤንነት ላይ እንደሚገኙ ነው የተገለጸው የክሮሽያና የስኮትላንድ ጫዋታም ዛሬ ምሽት በሃምፕተን ፓርክ ምሽት አራሳ ጀምሮ የሚደረግ ጨዋታ ነው ሁለቱም ቤሪያ ቡድኖች አንድ ነጥቦችን ይዘዋል ዛሬ ሚያሸንፈው ቤሪያ ቡድን ወደ ጥሎ ማለፍ መግባቱን የሚያረጋግጥ ነው የሚሆነው ቢያንስ ምርጥ ሶስተኛ ሆኖ ለማለፍ አራት ነጥቦችን የሚያገኝ ቤሪያ ቡድን ሰፊ ድል ይኖረዋል በስኮትላንድ በኩል በእንግሊዝ ጨዋታ ላይ የጨዋታው ኮከብ የነበረው ወጣቱ ቢሊ ጊልሞር በኮቪድ ተይዟል ስለዚህ በዛሬው ጨዋታ ላይ ተሰልፈም ዛሬ ብቻ ሳይሆን ምናልባት ወደ ጥሎ ማለፍ ስኮትላንድ የምታልፍ ከሆነ የጥሎ ማለፍ ጨዋታም የሚያልፈው ይሆናል ለ10 ቀናት ራሱን አግሎ የሚቆይ ነው የሚሆነው ስለዚህ ስኮትላንድ ክሮሽያን ስትገጥም የቢሊ ጊልሞርን አገልግሎት የማታገኝ ነው የሚሆነው በዝላትኮ ዳሊች ቡድን ክሮሽያ በኩል ግን መልካም ዜና አለ ከጉዳት የተመለሰ ተጫዋች አለ የኢንተር ሚላኑ ማርሴሎ ብሮዞቪች ከጉዳቱ አገግሞ ለዛሬው ጨዋታ ዝግጁ እንደሆነ ታውቋል ስለዚህ አውሮፓ ዋንጫ የምድብ የመጨረሻ ጨዋታዎች ዛሬ ምሽት የሚከናወኑ ይሆናል በምድብ አራት ነገ ደግሞ ሌሎቹ የአውሮፓ ዋንጫ የምድብ ጨዋታዎች ይከናወናሉ ነገ ስሎቫኪያ ከስፔን ስዊድን ከፖላንድ ጀርመን ከሃንጋሪና በጣም የሚጠበቀው ጨዋታ የ2016 የፍጻሜ ተፋላሚዎቹ ፖርቱጋልን ከፈረንሳይ የሚያገናኘው ጨዋታ ነገ ምሽት 4 ሰዓት ላይ ይደረጋል ስለዚህ ነገ ደግሞ ቀሪ ወደ ጥሎ ማለፍ የሚገቡ ብሔራዊ ቡድኖች የሚለዩ ነው የሚሆነው ከትላንት ጨዋታዎች በኋላ ግን የአውሮፓ ዋንጫ የጥሎ ማለፍ ተፋላሚ ቡድኖች የተለዩባቸው ሀገራት አሉ ለምሳሌ ጣሊያን ዌልስ ስዊዘርላንድ ቤልጅየም ዴንማርክ ኔዘርላንድስ ኦስትሪያ ቼክ ሪፐብሊክ እንግሊዝ ስዊድን እና ፈረንሳይ ወደ አውሮፓ ዋንጫ ጥሎ ማለፍ መግባታቸውን አረጋግጠዋል በቀጣይ የሚያደርጓቸው ጨዋታዎች ቢያንስ አንደኛ ሆኖ ለማለፍ የሚደረጉ ናቸው አንዳንዶቹ ሀገራት የምድብ ጨዋታም ይቀራቸው ማለት ነው ስለዚህ አውሮፓ ዋንጫ በዚህ መልክ ቀጥሏል የምድብ የመጨረሻ ጨዋታዎችም እየተካሄዱ ነው የሚገኙት ወደ ኮፓ አሜሪካ ጉዳይ ለፍና አትላንቲና ለሊት የተከናወኑ ጨዋታዎች አሉ አርጀንቲና ከፓራጓይ ጋር ጨዋታውን አድርጋ አርጀንቲና 1-0 አሸንፋለች ፓፑ ጎሜዝ በ10ኛው ደቂቃ የአርጀንቲናን ጎል ማስቆጠር የቻለ ተጫዋች ነው የአሰልጣኝ ሊዮኔል ስካሎኒ ቡድን አርጀንቲና የኮፓ አሜሪካውን የምድብ ሁለት መሪነት ይዛለች በርግጥ ቺሌን በተመሳሳይ 4 ነጥብ አላት ነገር ግን አርጀንቲና በቀራሚነት በአራት ነጥቦች አንደኛ ሆነ የመራስ ነው የምትገኘው ሜሲ እስካሁን ድረስ አንድ ጎል ነው ያስቆጠረው በመጀመሪያ ጨዋታ በቅጣት ምት በጣም አስደናቂ ጎል እንዳስቆጠረ የሚታወስ ነው ቺሌ ላይ ነገር ግን በጨዋታው አቻ ነበር የተለያየችው ትናንትና ደግሞ ከዩራጋይ ጋር ከፓራጓይ ጋር ጨዋታውን አደረጋ 1-0 ማሸነፍ ችላለች ከዛ ውጪ ቺሌና ዩራጓይም ትናንት ለሊት ጨዋታቸውን አከናውነዋል ጨዋታው 1-1 በሆናቸው ውጤት ነው የተጠናቀቀው ለ ቺሌ ኤድዋርዶ ቫርጋስ ለዩራጓይ ደግሞ ሉዊስ ፋሬዝ ነው ጎሉን ያስቆጠረው በሱዋሬዝ ጎሉ መመዝገቡ ትንሽ አስገራሚ ይመስለኛል ምክንያቱም ኳሱን የሚጠረሻው ንክኪ ከአርትሮ ቪዳል ራሱ ላይ ያስቆጠረው ነው የሚመስለው ነገር ግን በየሱዋሬዝ የሚጠረሻ ጥቂት ንክኪ ያለው በዛ ምክንያት ለአትሌቲኮ ማድሪድ አጥቂ ጎሉ ተመዝግቧል ስለዚህ ዩራጓይ ትላንት በአቻ ውጤት ጨዋታዋን ፈጽማለች አጫጭር ከዞር ጋር የሚገናኙ ዜናዎችን ማንሳት እንችላለን አሁን ዋትፎርድ የናይጄሪያው አጥቂ ኢማኑኤል ዴኒስን ከክለብ ብሩጅ ማስፈረማቸው ተሰምቷል ክለብ ብሩጅ በቤልጅየም የሚጫወት ክለብ ነው እና ኢማኑኤል ዴኒስ ደግሞ በዚህ ክለብ ነበር ባለፈው አመታት የቆየው አሁን ወደ ፕሪሚየር ሊግ የተመለሰው ዋትፎርድ ኢማኑኤል ዴኒስን ማስፈረሙን አረጋግጧል ከዛውጭ ግን በ 2022 የካታር ዓለም ዋንጫ የካታር መንግስት እንግዲህ አንድ ይፋ ያደረገው ጉዳይ አለ በዓለም ዋንጫው ላይ የሚሳተፉ ደጋፊዎች የኮቪድ-19 ክትባት የወሰዱ ደጋፊዎች ብቻ በስታዲየም ተገኝተው ጨዋታዎችን መከታተል እንዲችሉ ፍቃድ ይሰጣቸዋል ብላለች ካታር 1 ሚሊዮን ቫክሲን ወይንም ክትባት አዘጋጅታለች ሳይከተቡ ወደ ካታር የሚሄዱ ደጋፊዎች ካሉ በስታዲየም ለመገኘት ይሄን ክትባት መውሰድ ይኖርባቸዋል ሀገራቸው ክትባቱን የወሰዱ ወረቀት በማሳየት ስታዲየም መገኘት ይችላሉ ካልሆነ ግን ካታር 1 ሚሊዮን
ከተባት አዘጋጅታለች ባለማንጮ ስለዚህ የኮቪድ ወረርሽኝ ለመከላከል በሚል ይሄንን ለማድረግ ተዘጋጅታለች ከዛውጪ የኦስማን ዴምቤሌ ጉዳትም ተጠቅሷል ትናንትና ኦስማን ዴምቤሌ በጉዳት ምክንያት ከፈረንሳይ ብሔራዊ ቡድን ስብስብ ውጪ መሆኑ ተሰምቷል የጨዋች ፈረንሳይ ከሃንጋሪ ጋር አንድ ለአንድ በተለያየችበት ጨዋታ ላይ ተቀይሮ ገብቶ ጥቂት ደቂቃዎችን ተጫውቶ ነበር ነገር ግን ጉዳት አስተናግዷል በዛ ጨዋታ ላይ ይሄን ተከትሎ ከአውሮፓ ዋንጫ ውጪ መሆኑ ተረጋግጧል የባርሴሎናው የፊት መስመር ተጫዋች እንግዲህ ኦስማን ዴምቤሌን ከጉዳት ነጥሎ ማየት አይቻልም በእግር ኳስ በጣም አስከፊ የጉዳት ሪከርድ ያለበት ተጫዋች ነው በጣም በተረጋጋሚ ነው የሚጎዳው በባርሴሎናም በሚጠበቀው ደረጃ ግልጋሎት መስጠት አልቻለም በዚሁ የጉዳት ታሪኩ ምክንያት አሁን ደግሞ ከፈረንሳይ የአውሮፓ ዋንጫ ውድድር ውጪ መሆኑ ተረጋግጧል ከዙር ጋር በተያያዘ ሌላው የሃካን ቻሎንሆሉ ጉዳይ የሚነሳው የ ኤሲ ሚላን አማካይ አትላንቲና በይፋ ወደ ኢንተር ሚላን ለመዘወር መስማማቱን አስታውቋል የ27 አመቱ የቱርክ አማካይ ከኤሲ ሚላን ጋር አዲስ ኮንትራት ለመፈረም ድርድር ሲያደርግ ነበር ነገር ግን መስማማት አልቻሉም ያን ተከትሎ ሃካን ቻሎንሆሉ ወደ ኢንተር ሚላን እንደሚዛወር ተረጋግጧል የኢንተር ሚላን ተጫዋች ሆኖ ለመፈረምም የ3 አመት ኮንትራት መስማማቱን የተነገረው ኤሲ ሚላን ሰሞኑን በግብ ጠባቂ ቦታ ላይ ጂያንሉጂ ዶናሩማን በነጻ ዝውውር ምክንያት እንደዚሁ ከክለቡ ለቆ ወደ ፓሪስ ሰንጀርማን እንደሚዛወር የተረጋገጠ ጉዳይ ነው ኤሲ ሚላኖች ግን ፊካዮ ቶሞሪን ከቼልሲ ያስፈረመዋል ከዛ ውጪ ማሪ ግብ ጠባቂ ቦታም ላይ ማይክ ሚኒን ከሊል ያስፈረመ ክለብ ነው ነገር ግን ትልልቅ የሚባሉ ተጫዋቾችን በክለቡ የስቴፋኖ ፒዮሊ ቡድን ኤሲ ሚላን ማቆየት አልቻለም የሃካን ቻሎንሆሉ ፈላጊዎች በጣም ብዙ ነበሩ በተለይ እንግሊዝ ፕሪሚየር ሊግ ውስጥ ብዙ ፈላጊዎች ነበሩት ተጫዋቹ ግን እዛው ጣሊያን ውስጥ መቆየትን መርጧል 5 ሚሊዮን ዩሮ ደሞዝም በአመት እንደሚከፈለው ነው የተነገረው ሌላው የዝውውር ጉዳይ የሃሪኬን ነው ከቶተንሃም የ100 ሚሊዮን ፓውንድ የዝውውር ጥያቄ እንደቀረበለት ተነግሯል ይሄ ማንቸስተር ሲቲዎች ለዚህ ተጫዋች ያቀረቡት በጣም ከፍተኛ ገንዘብ ነው ተብሏል ይሄን ተከትሎ በቀጣይ ወደ ማንቸስተር ሲቲ ሊዛወር ይችላል የሚል ዘገባዎች በስፋት እየወጡ ነው የሚገኙት በእርግጥ ተጫዋቹ እስካሁን ድረስ ወደ ቀጣይ ወደ ሌላ ክለብ የማምራት ፍላጎት እንዳለው ይፋ ያደረገው መረጃ የለም ነገር ግን በጣም ከፍተኛ ገንዘብ ከማንቸስተር ሲቲ ቀርቦለት ለቶተንሃም ማንቸስተር ሲቲዎች ተጨማሪ ዝውውር ለማድረግም ከገንዘብ በተጨማሪ አንዳንድ ተጫዋቾቻቸውን የዝውውሩ አካል አድርገው ለማቅረብም ፍላጎት እንዳላቸው የተሰማ ነው የሚገኘው ከነዚህ መካከል ራሂም ስተርሊንግ አይመሪች ላፖርት ጋብሪኤል ጄሱስ የዝውውሩ አካል ሆነው ወደ ቶተንሃም እንዲዛወሩ በማንቸስተር ሲቲ በኩል ፍላጎቶች እንዳሉ ተነግሯል ቶተንሃም እና የክለቡ ሊቀመንበር ዳንኤል ሌቪ ግን የማንቸስተር ሲቲን የከፍተኛ የዝውውር ጥያቄ እንደማይቀበሉም ተነግሯል እንደውም ተጫዋቹን ለተጨማሪ አመታት ለማቆየት የሚያስችል ኮንትራት የማስፈረም ፍላጎት አላቸው የተባለ ነው የሚገኘው አዲስ የሚመጣ የቶተንሃም አሰልጣኝም የዚህ ተጫዋች በክለቡ መቆየት ይፈልጋል ከዚህ አንጻር ተጫዋቹን የመልቀቅ ፍላጎት እንዳላቸው ነው የተነገረው ሃሪ ኬን ግን እስካሁን ድረስ ወደ ሌላ ክለብ ይዛወራል ወይስ በቶተንሃም ይቆያል የሚለውን ጉዳይ በተመለከተ ውሳኔ አላሳለፈም ተብሏል ምናልባት ከአውሮፓ ዋንጫው ውድድር መጠናቀቅ በኋላ የሃሪ ኬን የመጨረሻ የክለብ ቆይታና ውሳኔ ይተላለፋል ተብሎ ይጠበቃል እንግዲህ በቶተንሃም የምንጊዜም ከፍተኛ ጎል አስቆጣሪ መሆን ይችላል በጣም ብዙ ጎሎችን ማስቆጠር የሚችል ተጫዋች እንደሆነ ማሳይቷል ነገር ግን ዋንጫ የሚያሸንፍ ቡድን ቶተንሃም መስራት አልቻለም እና ይህንን ተከትሎ ወደ ሌሎች ክለቦች በማምራት ዋንጫ ማሸነፍ እንደሚፈልግ በቅርብ መናገሩ የሚታወስ ነው ከአሰልጣኞች ጋር በተያያዘ የክሪስታል ፓላስ የ63 አመቱን ሮይ ሆጅሰንን ለመተካት ከቀድሞ የዶርትሙንድ አሰልጣኝ ሉሰን ፋቭረ ጋር በጣም ጥሩ ድርድር እያደረጉ እንደሆነ ተነግሯል ክሪስታል ፓላሶች ሉሰን ፋቭረን ቀጣይ የክለቡ አሰልጣኝ አድርገው የመሾም ፍላጎት እንዳላቸው ነው የተነገረው ቀደም ያነሳሁት የማንቸስተር ዩናይትድ ጉዳይም በስፋት እየተነገረ ነው የሚገኘው ከዝውውር ጋር በተያያዘ የቪያራልን ተከላካይ ፓው ቶሬስ ለማስፈረም ማንቸስተር ዩናይትዶች ጥሩ ድርድር እያደረጉ እንደሆነ መረጃዎች ወጥተዋል ገና 24 አመቱን ይሄ ስፔናዊ በቀጣይ ወደ ማንቸስተር ዩናይትድ ሊዛወር ይችላል ተብሏል በኤሲ ሚላን እንደዚሁ ደግሞ በሮማ የሚፈልገው የአታላንታ አማካይ ማቲዮ ፔሴ ነው በአታላንታ እንዲቆይ አታላንታዎች ኮንትራት እንዳቀረቡለት መረጃዎች ወጥተዋል ስለዚህ በአውሮፓ ዋንጫ በቀደም ዕለት ቱርክ ስዊዘርላንድ ላይ ዌልስ ላይ ጎል ያስቆጠረ ተጫዋች ነው ማቲዮ ፔሴና ኮዲዮ የበርካታ
ክለቦችን ትኩረት መሳብ ችሏል። በአውሮፓ ዋንጫው ጥሩ ብቃት ያሳዩ ከሚገኙት ተጫዋቾች መካከል አንደኛው የኔዘርላንድሱ ዴንዚል ደምፍራይስ ነው። የፒኤስቪ አይንድሆቨን ተጫዋች ነው። ሁለት ጎሎችን አስቆጥሯል ለኔዘርላንድስ። በዊንግ ባክ ሚና በቀኝ መስመር ተመላላሽነት ሲጫወት ነው የሚገኘውና በጣም ጥሩ ብቃት አሳይቷል። ያንን ተከትሎ በጣም ብዙ ክለቦች ይህን ተጫዋች ለማስፈረም ፍላጎት አሳይተዋል። ባየር ሙኒክ፣ ኤቨርተን፣ ኤሲ ሚላን፣ ኢንተር ሚላን ይህን ተጫዋች ፈላጊ እንደሆኑ ተነግሯል። በተለይ ኢንተር ሚላን አሽራፍ ሀኪሚን በፓሪስ ሰን ዠርመን የሚነጠቁ ከሆነ ዴንዚል ደምፍራይስን ወደ ክለባቸው መውሰድ እንደሚፈልጉ መረጃዎች እየወጡ ነው የሚገኙት። ከዛ ውጪ ሊቨርፑሎች ኮስታ ሲሚካስን በክለቡ ላያቆዩ ይችላሉ የሚሉ ዘገባዎች በስፋት ሲነገር ነበር። ነገር ግን ሊቨርፑል ኤኮ እንደዘገበው ከሆነ የግሪኩ የ25 ዓመት የግራ መስመር ተከላካይ በሊቨርፑል ቀጣይ ዓመትም ቆይታ እንደሚኖረው ተነግሯል። ባለፈው ዓመት ነበር ያስፈረሙት። ነገር ግን አንዲ ሮበርትሰን በሱ ቦታ ላይ ስላለ ብዙ የመሰለፍ እድል አላገኘም። በሰባት ጨዋታዎች ላይ ብቻ ነበር መሰለፍ የቻለው። ያንን ተከትሎ ከክለቡ ይለቃል ሲባል ነበር። አሁን ግን ሊቨርፑሎች በክለቡ እንዲቆይ ከፍተኛ ፍላጎት እንዳላቸው ተነግሯል። ሮማዎች ደግሞ የወልቭሱን ግብ ጠባቂ ሩይ ፓትሪሲዮን ለማስፈረም እንደዚሁ ፍላጎት እንዳላቸው ስካይ ስፖርት ዘግቧል። የ33 ዓመቱ ፖርቱጋላዊ ግብ ጠባቂ ከ10 እስከ 13 ሚሊዮን ፓውንድ ሮማን ወጪ ሊያስደርገው እንደሚችል ነው የተዘገበው። እንግዲህ የዝውውር መረጃዎቻችን እነዚህ ናቸው።